تسفاي بالالو يا متاوت كوندو جنت باشانو اغزابير يا درغالي بزو نغر نو ن 12 ور مسكرم نو 6 لاي كونفرنس نبره يا كونفرنس ولت علاتيون كتتل يا درركو نبرنا سكوار علبي በዛ ስኳር ምክንያት ህፃኗ ቢያንስ 6 ወር 7 ወር ላይ ማጸንሽ መሸከም ስለማይችል ህፃኗ ይወርዳል ብለው ይነበረ ከዛ የዛን ሁለት ኮንፈረንሱ ላይ መጣሁኝ ከባለቤቴ ጋር ነበር የመጣሁት የእግዚአብሔር ሰው ሐዋርያው ጸለየልኝ እነሱ ያሉትን ሁሉ ነገር አለኝ እግዚአብሔር ምንም ነገር አትሆኝም በሰላም ተወልጃለሽ አለኝ አኪም ቤት እነሱ ያሉኝ እስከ መጨረሻው እስክትወልጂ ድረስ ከተተልሽ እዚ መሆን አለበት አሉኝ አቅም የለኝምና አዳሬ ላይ አድርጉልኝ አልኩኝ አዳሬም አይሆንም አሉኝ ከእንደገና እዛው ባለሁበት ስላቸው እዛም አይሆንም በግል በቃ እኛ ጋር መሆን አለብሽ አሉኝ እሺ ብያቸው 1500 ብር ለአርትራሳውንድ ታች ክፈይ ተብዬ ያንንም ብር ሳልከፍል ነው ቀጥታ ወደዚህ የመጣሁት እዛም ሆኜ እሱ ከጸለየልኝ በኋላ ምንም ነገር እንኳን እዛ ባለሁበት አገር ቀርቶ አዋሳ መጥቼ ክትትል አላደረኩኝም እግዚአብሔር በሰላም ይሄው ቆንጅዬ ሴት ልጅ ሰጠ እስቲ አዙሪያት ጉባኤ ደስ ያለው ሶስት ያጨበጭባል ሃሌሉያ በጌታ በኢየሱስም በክብር ትደግ ምንም ክፉ አገኛት እድሜ መልካም ይሁን ላንቺ ምሳካልሽ አሁንም ቆንጆ ወንድ ልጅ ወለች ቻው ሆኖልሻል ምረት እናሮ ይባላል ከዚህ ከዳቶ ነው የመጣው እግዚአብሔር በእግዚአብሔር ሰው ላይ ሆኖ ለኔ ተናገረኝ አንደኛ እኔ አላቅም ክስ ነበር አዲስ ክስ ደሞ እዳ እየመጣ ነው ባንቺ ዙሪያ ከፍለሽ አትችም ብሎ ሐዋርያ ከጉባኤ አነሳ አገለገለኝ ቃል አወጣ ኦሮብሱ ቃል አወጣ አርብ አዲስ ክስ ተጀመረ ከዛ በኋላ ቃል ካወጣ በኋላ ሰኞ ቀጠሮ ነበር ሰኞ ይሄድኩ ዳኛው ገብቼ ጠየቀኝ ነገርኩ እንዴ ነው እንዳለ አዎ አልኩ እንዴት ነው ከፍለሽ ትችያለሽ እንደስል እኔ እግዚአብሔር በእግዚአብሔር ሰው አልፎ ተናግሮኛል እኔ ምን ልከፈል ገንዘብም የለኝም አልኩ እግዚአብሔር ደሞ ውርቅ አደረገ ክሱን አላህ ይወስ ያታስረንስ ምንድነው እንዴ ነው መስለው እኔ በጉባኤ መሃል ተገኘሁኝ ምንም ማውቀው ነገር የለም ከጉባኤ መካከል ሐዋርያው ጠራኝ እንደዚህ ያለኝ ከፊትሽ ክስ አያለሁ ይሄኛው ክስ እዳ ነው መክፈል አትችም እግዚአብሔር ግን እንደዚህ ብሎኛል እዳውን ሽር ያለው ልክ አንተ ሮብ አገልግለህኝ አርብ ለት ከፍርድ ቤት መጥሪያ መጣ ፍርድ ቤት ሄጄ ሰኞ ቆምኩኝ የሚገርመው ነገር ለዳኛው ሳስረዳ ክሱ ውርቅ ሆኗል ተብሎ እንደመጣው እንደ ትንቢቱ ቃል ተሻረ ነው መጥለው ሌላም አለ እንደገና ደሞ አንደኛ ደረጃ ፍርድ ቤት የመዘጋጃ ወርቀት ነበር ያ ወርቀት በገንዘብ አጠፉ ውሳኔው ተወሰነ ከተወሰነ በኋላ እግዚአብሔር አንተ ፍረድ ብዬ እኔ ወጣው እንደገናም አዋሪያው ሲያገለግል ምረት አይዞሽ ይላል እግዚአብሔር ብሎ ተናገረ ወርቅ የተደረገውን እንደገና ደሞ ላንቺ ተወስኗል ብሎ ውሳኔ ወርቀት ሰጠኝ ጉዳዩ እንደዚህ ነው በፍርድ ቤት ደረጃ የታየ የውርስ ጉዳይ ነው ሌላ ነው እና ተከለከለ ጠፋ ወረቀቱ አንተ መጣህና አይዞሽ ልሻል እግዚአብሔር አልክ ወረቀቱ ተገኘ ውርሱ ይገበሻል ተብሎ ከሲዳማ ዞን ከክልሉ ይሄው ከሲዳማ ክልል ከፍርድ ቤት ይሄው ማስረጃ ተሰጥቶኝ የውርሱ ተካፋይ ሆኛለሁ ትላለች እባካችሁ ለጌታ ክብር አሁን እንደዚህ ነው እኔ ምንም ጠፋ ቢባል አይገደኝም ህልም ቢል የሚያመጣ እግዚአብሔር እዚህ ስላለ እዛ ነው ያለችኝ ከዚህ በኋላ ሐዋርያ ጋር መጣለሁ ፍርድ ቤት እኔ ማላቆክስ ገና የሚጻፈውን አይቶ እንደሚዘጋ ነግሮኝ የጠፋው ማዘጋጃ ያለው ወረቀት ተገኝቷል ተብዬ አይዞሽ ብሎኝ ጌታ ሁሉን ነገር ተሳክቶልኝ ይሄው ማረጋገጫ ዝም ብሎ ወረቀት አይደለም የተረጋገጠ በህግ የጸደቀ ወረቀት ይዤ በእግዚአብሔርና በህዝቡ ፊት እግዚአብሔር ላከብር ተገኝቻለሁ ትላለች
እንደዚህ ላለው አሁንም የናንተ ነገር እንደዚህ ተበላሽቶ ያለ ተሰውሮ ያለ ከዚህ ቀን ጀምሮ እናንተ ከመረሳችሁ በፊት እግዚአብሔር ነገራችሁን ውብ ያደርጋል አጠገብ ያለው እንደዚህ በል እግዚአብሔር ብቻ ይናገር እንጂ በለው የሮጠ ሁሉ በለው መሃል ላይ ይቆማል አንተ ግን በለው ዘልቀት ገባለ አለማየሁ ሸጋ ይባላል የመጣሁት ከዚህ ከአዋሳ ነው ጌታ ያደረገልኝ ብዙ ነው ከብዙ አንድ ሁለቱን ልናገር ለብዙ ጊዜ ማኪና ለማግዛት አስብ ነበርና አልሳ ካብሎ ብዙን ጊዜ ቆየው ከዛ ልክ ልጨር ወሰንኩ ብዬ ሶታ ይጨናገፍና ይተዋለሁ ከዛ በተደጋጋሚ እንደዛ ሲያስቸግረኝ አንድ ቀን ቆይ መፍቴ አለ አንተ ጋር ብዬ ገሰውስ መጣውና ገና ሲገባ ሌላ አልተናገረኩም እንካ ቁልፍ ማኪና ግዛ ስትለኝ እኔ ገና ብዙ ጸሎት ይጠብቃለሁ በቃ እንዲህ አልከኝ ሂድ ግዛ ማኪና ብለ ቁልፍ ሲሰጠኝ በቃ አመን ብዬ ተቀበልኩ እየጠራጠርኩ ይርኩ ያው ማኪናውን ግዤ መጣው ጌታ አለ ክብር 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 እስ ሄ አቤታ ቤታ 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 ዮ በጣም የሚገርመው ነገር ለካ ገንዘብ ማኪና ይገዛ ለካ ኡነት ኡቀት ማኪና ይገዛ ለካ ቃል ሲመጣ ግን ነገሩ ራሱ ይመጣል እንደዚህ ነው የሚለው እኮ ሞከርኩኝ ተጨናገፈ እንደዚህ አልኩኝ ቆይ ልኩን አውቀዋለሁ እዚህን ማኪና አልኩኝና ገስታውስ ገባሁኝ ልክ ገብቼ አለ በቃ ጸሎት ብዙ ርስ ተጠብቄ እጅ ጭኔ ዘይት ደፍተ ተጠብቄ ስገባ እንካ ማኪና አልክና ቁልፍ ሰጠህም እየቆጨኝ ሄጀ እየነዳው መጣው ይላል አተ ክብር ለጌታ ለሁለት ወር ያህል ዱዳ ሆነች መናገር አትችልም ማውራት አትችልም እዛ ቸርች መጣ ዋዶ ላይ ምንድነው ዳቶ ላይ ዳቶ መጥቼ አንተ ያገለገልክ ይያለ ልጅ እንደዚህ አልካት ሂድ ውሰዳት ምንም አትሆንም ብለ ተናገርክ የሚገርመው ለሁለት ወር ዱዳ የነበረችው ልጅ ንሳን መናገር ጀምራ አፏ ተከፈተ ይያለ ايه ብቻ አይደለም እግዚአብሔር ባርካችሁ የተከበረ ሐዋርያ በእውነት በራይ 8 ጊዜ ነው ያየሁት በምስራቅ ጨረቃ ላይ ያየሁት አለ በምስራቅ ያየሁት አለ በምዕራብ ያየሁት አለ በደቡብ ያየሁት ራይ አለ በሰሜን ያየሁት ራይ አለ ይሄን እድል ያገኛለሁ ብዬ ያልገባው ጉልጉለት ቁልቁረት የለም ግን በእውነቴ ነው የምለው ብዙ እንትን አሁን ሰሞኑን ራሱ አዲስ አበባ ላይ ብርልከ እንኳን አገኛለሁ ስል መስመሩ ትክክል አይደለም አባቴ ደሞ አመወት ተጠር ነበር እኔ ክርስቲያኑ እንትን ሶዶ ላይ ማለት ነው እዛ ላይ ተጠራ ሞት ነበር ዘይት ነበር ዘይት ከዚህ ይጀርኩት ከዛ ዳነ አንድ ወንድም ነበር ማኪና ገይቶ እግሪ ተሰብሮ ነበር እሱም ዳነ የኔ ቀን ሙሉ አልቀም ግን ይሄ ሁሉ ዘስላለ ነው ስለዚህ ብዙ ራይ ያለ ለጌታ ሲደስ ያለው ያጨበጨባል እሱ ባጭሩ ያለው እንደዚህ ነው አባ ልጄ ለሁለት ወር አታወራም አንተ ጸለይክላት ሁለት ወር በኋላ አፏን አማርኛ ተናገራ አይደል ንሳን ተናግራ ተከፈተ አለ ሁለተኛ ደረጃ አባቴ ምን አሞጣጠር ነበርበት አንተ ጸለይክለት ተፈወሰ ዘይት ይጀርኩኝ እግሩ የተሰበረ ሰው ነበር ተቀባ ተፈወሰ ያለ ነው ለጌታ አጨብጨብ ውስጥ ወንድም ደሞ ጉልበት ላይ ነው አዎ እዚህ ጋር ሙሉ ተሰብሮ እ ወንድም ተፈወሰሰም ተፈወሰ ና ሰላም በለኝ ለጌታ አስቲ አጨብጨብ ውስጥ አምስት አመት ልጅ አልነበራት ለስንት አመት ለ15 አመት እንደዚህ ነው ያልካት ከአራት አመት በኋላ አልካት ልጅ ይዘሽ ነይ ትምቢቱ 15 አመት ተበቀሻል አይደል አዎ አራት አመት ተበቀሽ ልጅ ይዘሽ ነይ አልካት ሄደች ከአራት አመት በኋላ እንደተናገርከው ሰዓቱ ደቂቃው ሰከንዱ ማይክሮ ሰከንድ ሳይል እንደተናገርከው እንዳፍቃል ይሄ ልጅ ይመጥ ይቻለው ትላለ ሃሌሉያ አጠቃላይ 19 አመት ነው ግን የትንቢቱ አመት ስለማይቆጠር የመገለጥ ዓለም ስለሆነ 15ቱ ነው ጌታ ማያቆ አራቱ ግን በመገለጥ ነው
እስቲ አሜን አሜን እስቲ አሜን አሁን ጊዜ ደርሷል አሜን ዘመን ደርሷል አሜን የሰማችሁትን ቤት ሁሉ ይፈጸማል የሰማችሁ ይፈጸማል እስቲ አንዴ ይፈጸማ በሳንደክ ይፈጸማል አንድ አመት ሁለት አመት ሶስት አመት አራት አመት አምስት አመት ስድስት ሰባት ስምንት ዘጠኝ 10 11 12 13 14 15 ታቀር እሄልጅ እኔ በተማክደሩ ይሳቅ ቢያነ ሰማውጣ ከምንም በላይ ማት ነው ከብዙ ቆይታ በኋላ መጥቷል ጌታ ይባረክ አሜን ጌታ ይባረክ አሜን ሁለት እጃችን ከፈርክ በቅርብ ጊዜ ውስጥ በቅርብ ጊዜ ውስጥ እግዚአብሔር ጤነኛ የሆነ ነገር አሜን እሷ ልጅ ይዛ እንደቆመች አንተ ለረጅም አመት ያጣው ነገር ይዘህ ትቆማለህ አሜን ለረጅም አመት ከእናንተ የላቀ ወደ እጃችሁ ይገባል አሜን ወደ እጃችሁ ይገባል አሜን ወደ እጃችሁ ይገባል አሜን ይሳካልሽ እስ ሃሌሉያ